ሰላም ውድ ጓደኞቼ ውድ የዩቲዩብ ተመልካቾቼ እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁ ቪዲዮውን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት የአረብ ሀገር ወጥ አሰራር ነው ማሳያችሁ። የስጋ ወጥ ነው የምሰራው ማለት ነው። እንዴት እንደምሰራው ከነጭ ሩዝ ጋር ነው ማለት ነው። እንዴት እንደምሰራው ቪዲዮውን እስከመጨረሻ ተከታተሉኝ እላችኋለሁ። ለምታበረታቱኝ ኮሜንት ለምትሰጡኝ እጅግ በጣም አድርጌ አመሰግናችኋለሁ። እዚህ ጋር ፊት ለፊት ያደረግኩት እንደምታውቁት ስጋ ነው ማለት ነው። ይሄን ከዛ በደንብ አድርጌ አጥበዋለሁ። ከዛ ምን እንደማደርገው አብረን እና ይሆናል። ተከታተሉኝ እስከ መጨረሻው ማለት ነው። ስጋውን ካጠብኩ በኋላ በመጀመሪያ ደረጃ ነጭ ሽንኩርት አዘጋጃለሁ ማለት ነው። ከዝንጅብል ጋር እንትን አደርጋለሁ ማለት ነው። እዚህ ጋር እንደምታውቁት ነጭ ሽንኩርትና ዝንጅብል አለ። አሳጥራለሁ ቪዲዮ ስልጥ ምናምን ሳሳያችሁ ይቆያል ብዬ ለዛ ነው። እንደምታዩት ልጬ ጨርሼዋለሁ። ነጭ ሽንኩርትና ዝንጅብልን አንድ ላይ አድርጌ በደንብ አድርጌ እፈጫለሁ ማለት ነው። እንደዚህ አድርጋችሁ ለሁለት ቀን፣ ለሶስት ቀን፣ ለሳምንቱ ብታስቀምጡ ፍሪጅ ውስጥ ምንም አይሆንባችሁም፣ ጥሩ ነው ማለት ነው። ከረር እንዳይቀይርባችሁ ትንሽ ዘይት ተጠቀሙ። ዘይት አድርግበታለሁ ከረሩ ነጭ ሆኖ እንዲቆይ ማለት ነው። ዘይት ካደረግኩ በኋላ ጨው ይጠቀማለሁ። ጨው አደርጋለሁ። አንድ ማንካም ማድረግ ትችላላችሁ፣ ሳይበዛ በመጠኑ። ጨው ካደረግኩ በኋላ በደንብ አድርጌ እፈጨዋለሁ ማለት ነው። ከዛ በደንብ አድርጌ እፈጨዋለሁ። በደንብ አድርጌ ከፈጨው በኋላ እንደምታዩት ፈጭቻለሁ፣ ጨርሻለሁ ማለት ነው። ልክ እንደዚህ ሆኖ ይቆያል ካረሩ ማለት ነው። ከዛ ለእቃው ላይ አስቀምጣችሁ በረዶ ውስጥ ወይም ደግሞ ፍሪጅ ማስቀመጥ ትችላላችሁ ማለት ነው። በምግብ በምትሰሩበት ሰዓት ትጠቀማላችሁ ማለት ነው። እንደምታዩት እዚህ ጋር ስጋውን በደንብ አድርጌ አጥባለሁ ማለት ነው። ፍልፍል አስወት ወይም ደግሞ ቀንድ በርበሬና እርድ ትንሽ እና ጨው አድርጋለሁ ማለት ነው። ከዛ የፈጨሁትን ነጭ ሽንኩርት ይጠቀማለሁ ማለት ነው። እንደዚህ ካደረኩ በኋላ የፈጨሁት ነጭ ሽንኩርት ይጠቀማሉ። በጣም አሪፍ ነው። እንደዚህ ስትጠቀሙ ለዶሮ፣ ለስጋ፣ ለተለያዩ ምግቦች ስትጠቀሙ እንደዚህ ድጋሜ ልላጥ ምናምን ሳይቱን ፈጫችሁ ፍሪጅ ውስጥ ካስቀመጣችሁ ከዛ እያወጣችሁ ትጠቀማላችሁ ማለት ነው። በቀጣይ እጥደዋለሁ። ይበስላል ማለት ነው። ውሃ አላደረኩትም። ራሱ በሚበስልበት ሰዓት ውሃ ያወጣል ማለት ነው። እንደምታዩት ውሃ ወጥቷል ራሱ። እኔ ምንም ውሃ አላደረኩትም፣ አጠብኩ እንጂ ምንም ውሃ ያደረኩት ነገር የለም። ቅመም አድርጌ ራሱ ስበስል ውሃ ያወጣል። ከዛ ውሃ እስክመጥ ድረስ ቀስ እያለ ይበስላል ማለት ነው። እንደምታዩት አሁን በስሏል፣ ውሃው መጥቶ ጨርሷል ማለት ነው። ይህን ይመስላል። ቪዲዮን አሳጥራለሁ እንዳይረዝምባችሁ ማለት ነው። ከዛ በቀጣይ ድስት ከጋለልኝ በኋላ ትንሽ ዘይት አድርጋለሁ። ሽንኩርት ደቅ አድርጌ ከትፋለሁ። ሽንኩርቱን በደንብ አድርጌ ጠብሳለሁ። እንዳልኳችሁ መረቅ ነው የሚሰራው ማለት ነው፣ ከነጭ ሩዝ ጋር ማለት ነው። ከዛ በደንብ አድርጌ ጠብሳለሁ ማለት ነው። ሽንኩርት ቶሎ እንዲበስልልኝ ክድ እናደርጋለሁ ትንሽ። ከዛ እንደምታዩት ቶሎ ይበስላል። ከዛ ቃራ አድርጋለሁ። ከቃራ ጋር በደንብ አድርጌ ጠብሳለሁ ማለት ነው። ከዛ በደንብ አድርጌ ጠብሳለሁ ማለት ነው። ከዛ ድንች አደርጋለሁ። ከድንች ጋር ደግሞ በደንብ አድርጌ ጠብሳለሁ። የተለያዩ ነገር ስታደርጉ በጣም አሪፍ ነው። ከዛ በደንብ አድርጌ ከጠበስኩ በኋላ እንደምታዩት ነው፣ እየጠበስኩ ነው። ከዛ ቲማቲም አደርጋለሁ። ከቲማቲም ጋር ደግሞ በደንብ አድርጌ ጠብሳለሁ። ከዛ ትንሽ ጨው አድርግና ክድ እናደርጋለሁ ቶሎ እንዲበስልልኝ ማለት ነው። ከዛ ክድ እናደርጋለሁ ቶሎ ይበስላል ማለት ነው። እንደምታዩት እየበሰለ ነው፣ አሪፍ ሆኗል ማለት ነው። ከዛ ካሮት እና ትንሽ በርምንጃን አደርጋለሁ። በጣም አሪፍ ነው። የተለያዩ ነገር ቤት ውስጥ ያለው ነገር ሲጨምሩ አንድ ላይ በጣም አሪፍ ነው ማለት ነው። ከዛ በደንብ አድርጌ እጠብሳለሁ አንድ ላይ። ከዛ አንድ ማንኪ ተጠቅማለሁ። አንድ ማንኪና አንድ ሶስት ቶማቶ እጠቀማለሁ ማለት ነው፣ ሳላበዛ በመጠኑ። ከዛ አንድ ማንካ ከምናምን አርኩ በትንሹ አላበዛ። ከዛ በደንብ አርጌ እጠብሳለሁ ማለት ነው። እንደምታዩት በደንብ አርጉ ተጠብሷል ማለት ነው። በቀጣይ ስጋን አድርጋለሁ። እንዳለ አላደርኩም፣ ግማሹ ነው የማደርገው ማለት ነው። ስጋ ይበስሎልኛል። ከዛ ከስጋ ጋር አንድ ላይ አርጌ በደንብ አርጌ እጠብሳለሁ ማለት ነው።
ከዛ በደንብ አርገ ከተጠበስኩ በኋላ ውሃ አጠቀማለሁ ማለት ነው። እንደምታውቁት ከረሩን በጣም አሪፍ ነው፣ በጣም በስሏል ማለት ነው። ኩስጋውም ተጠብሷል። ከዛ ውሃ አጠቀማለሁ የምፈልጎ መጠን። እንዳልኳችሁ ማረቅ ነው የምሰራው ብያቸዋለሁ። ከዛ እንደዚህ ካደረኩ ውሃ ካደረኩ በኋላ ከዛ ክድ እናረጋለሁ። ከዛ ቶሎ ይበስላል። እዚህ ጋር በቅዶንስ እና ወይም ደግሞ ግልግላል እና ቃራ፣ ትንሿን ቃራ አላውል ያደርጋለሁ ማለት ነው። በጣም ቆንጆ ነው ሽታው፣ በጣም አሪፍ ነው ጣሙ ራሱ ማለት ነው። ከዛ እንደዚህ አድርጌ ክድ እናረጋለሁ። እሳት አላበዛም በትንሹ። እንደምታዩት ጨርሻለሁ ማለት ነው። ቪዲዮን አሳጥራለሁ። ራሱ በጣም አሪፍ ሆኗል። እንደዚህ አይነት ቆንጆ ሆኗል ማለት ነው። እንደምታዩት ነው። በቀጣይ ደግሞ ሩዝ አሳያቸዋለሁ ማለት ነው። ነጭ ሩዝ ነው የምሰራው፣ ነጭ ብቻውን ሩዝ ማለት ነው። ከመረጉ ጋር አንድ ላይ የምንጠቀመው ሰራለሁ ማለት ነው። ስጋውን ጨርሻለሁ እንደምታዩት። በቀጣይ ወደ ሩዝ እንሄዳለን ማለት ነው። ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ኮሜንት ለምትሰጡኝ ምስጋና ከልብ ነው። እዚህ ጋር የምፈልገው ሩዝ መጠን አዘጋጅቻለሁ። ከዛ በደንብ አድርጌ አጥባለሁ። ለ10 ደቂቃ ወይም ደግሞ ለ20 ደቂቃ ውሃ ውስጥ አቆያለሁ ማለት ነው። ሩዙን ውሃ ውስጥ ካቆየ በኋላ ውሃ እጥደዋለሁ የምፈልገው መጠን። ከዛ ከፈላልኝ በኋላ ሩዙን እጨምረዋለሁ ማለት ነው። እንደምታዩት ፈልቶልኛል ውሃ ማለት ነው። ከዛ ቀጥታ ሩዝ ጨምራለሁ። ከዛ ጨው አድርግበታለሁ። ጨው መቅመስ አለባችሁ እንዳይበዛባችሁ መመካከል። ከዛ የገበታ ቅቤ እጠቀማለሁ። ዘይት መጠቀም ትችላላችሁ። እኔ የገበታ ቅቤ ካላችሁ ደግሞ የበለጠ አሪፍ ነው። ከዛ ክድ እናደርጋለሁ። ከዛ ቀስ ብሎ ውሃ ራሱ ይመጣል። ውሃ በመጠኑ ነው ያደረግኩት። ውሃ ከበዛባችሁ መቀነስ ትችላለች፣ ነገር ግን እኔ በመጠኑ ነው ያደረግኩት። የምታዩት ሩዙን ጨርሻለሁ ማለት ነው። እሳቱን ትንሽ ያደርገዋለሁ ማለት ነው። እሳት ከበዛባችሁ ድስት ይይዝባችኋል፣ ሁለተኛ ደግሞ ይሰባበርባችኋል። መካከለኛ አድርጋችሁ ውሃ ሳታበዙ በመጠኑ ማለት ነው። እንደምታዩት በጣም አሪፍ ሆነ። የተሰባበረ ምንም ነገር የለም ማለት ነው። እሳቱን አነስ አድርጋችሁ ብቻ እንትን ማደርግ ማብሰለው ማለት ነው። እንግዲህ ይህን ይመስላል። ሩዙንም ጨርሻለሁ፣ ወጡም አልቋል። ከዛ አንድ ላይ አድርጌ ሰላጣ እዚህ ጋር አዘጋጅቻለሁ እና በቀጣይ ደግሞ ሳህን ላይ አደርጋለሁ ከሩዙ ጋር። እንደምታዩት ይህን ይመስላል። እንደምትወዱት ተስፋ አለኝ። ከወደዳችሁ ቪዲዮ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጋብዛችኋለሁ። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ሁኑ እያልኩ ሰናበታችኋለሁ። ሰላም ሁኑልኝ። በሌላ እስከምንገናኝ ድረስ ለምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁ። ወዳችኋለሁ። ሰላም ሁኑልኝ።